እኔ የወልጃይ ቱርካን አምባሳደር ነኝ። አሁን ጀምሮ በሱልጣን መስዑድ ፋንታ ግብር ትከፍላላችሁ። አንድነት ለመፍጠር ስንል ይሄን ወርቅ እንከፍላለን። እና ይሄ ከኛ የምትቀበሉት የመጨረሻ ግብር ይሆናል። ከቤዎቹ ጋር ሰራዊቱን ሰብስቡ። ወይ ልክ እንደ ጀግና ሰንሰለቶቹን ከአንገታችን ላይ እናወልቃለን፣ አለበለዚያ ከታሪክ መዝገብ ላይ እንጠፋለን። ሁሉንም ወርቅ ከግምጃ ቤቱ ሰርቀነዋል። እኛ በድንበሮቹ ላይ ካሉ ባቦች ጋር ተላምደናል። አላህ ሁላችንም ከነሱ ቁጣ ይጠብቀን። ነገ ሶጉትን በደም እንቀባታል። ይህ የወንድም ቦራናል ሁኔታ ልብህን አያቃጥለው? ባይንድርቤ በወርቁ ስርቆትና ወታደሮችን በመግደል ክስ ታስሯል። የባይንድርቤን ቅጣት የማስፈጸም ትዕዛዝ ተሰጥቷል። ትዕዛዙ መሟላት አለበት።